ሰላም ሰላም በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የከበረ ሰላምታ አቀርብላችኋለሁ። ይህ ማሳሰቢያ ነው። ነገ 11 ሰዓት ላይ 11 ሰዓት ወይም 12 ሰዓት ላይ መጽሐፍ ቅዱስ ጥናት እናደርጋለን። ይህም ስለ አውሬው አሰራርና ስለ መጨረሻው ዘመን የሚል ነው። በመጨረሻው ዘመን ምን ይሆናል? እንዴት ነው የአውሬው አሰራር? አውሬው ማለት ምን ማለት ነው? የት ይጀምራል? እንዴት ነው በመጽሐፍ ምርምር የምናውቀው የምናገኘው? እንዴት ነው የምናጠነው? በሚል ሁኔታ ሰፋ ባለ መልኩ እናጠናለን። ጥልቅ የሆነ የመጽሐፍ ቅዱስ ጥናት እናደርጋለን። ስለዚህ እግዚአብሔር በመጽሐፍ ቅዱስ ውስጥ ሸሽጎ ያስቀምጠውን ለእኔ ያስተማረኝን በዘመናት ያስተማረኝና እየገለጠልኝም ያለውን በቃሉ ማለቴ ነው፣ ያንንን አካፍላችኋለሁ። ስለዚህ ሌሎችን ወንድሞችና እህቶችን በመጋበዝ እናንተም ደግሞ እነዚህንን የምሰጣችሁን ቃላቶች ጥናት በማድረግ ተዘጋጅታችሁ በነገው ጥናት ተሳታፊዎች እንድትሆኑ ለማጥናት ተዘጋጅታችሁ እስክርቢቶና ወረቀታችሁን በመያዝ የሚገባ ጥናት ነውና ትኩረት ሰጥታችሁ እንድትከታተሉት በጥሞና ጠይቃችኋለሁ። ነገ የምናጠናቸው በነገው ፕሮግራም በመሰረት አድርገን ምን የመጨረሻውን ዘመንና የአውሬውን አሰራር መሰረት አድርገን እንትን የምንለው ዋናው በናምሩድ ነው። ናምሩድ ላይ ነው የሚጀምረው። ናምሩድ ማለት ምን ማለት ነው? ለምንድን ነው ጠቀሜታው? እንዴት የናምሩድ እንትን ከመጨረሻው ዘመን አሰራር ጋር በምን ይገናኛል? ከዛም ባቢሎን የሚለውን እናጠናለን። ምንድን ነው ባቢሎን? ምንድን ነው ከመጨረሻው ዘመን ጋር ያለው ጠቀሜታ? ግን በመጨረሻው ዘመን የሚጫወተው ምና ምንድን ነው? ባቢሎን ማለት ኢራቅ፣ በኢራቅ ያለው በአረብ ምድር ያለ መሬት ነው ወይስ ምንድን ነው ባቢሎን? እግዚአብሔር ምንድን ነው የሚያስተምረን? ኦሬግ፣ አርካድ፣ ካልኔ፣ ሰናኦር እነዚህንን ቃላቶች ፈልጋችሁ በያሉበት እንድታጠኑና እናንተ ለመረዳት ምንድን ነው እነዚህ ከመጨረሻው ጋር ምን ግንኙነት አላቸው ከመጨረሻው ዘመን ጋር በማለት መርምራችሁ አጥንታችሁ በራሳችሁ በኩል የምታገኙትን መረዳት ይዛችሁ ነገ እኔ ጌታ በረዳ መጠን ትንተና ሳደርግ ወይም መረዳት ሰፋ ባለ መንገዱ ስናየው በበለጠ ሊገባችሁ ይችላል ማለት ነው። ሁሉ ነገር አዲስ አይሆንባችሁም። እናንተ በበኩላችሁ ደግሞ ወደፊት እንዴት ማጥናት እንዳለባችሁ መንገድንም ይከፍትላችኋል ማለት ነው። እንዴት እንዲተገጣጠመ እንዴት እንዲሊሆን ቻለ በማለት ወደፊት እናንተ ልታጠኑ በሚችሉበት ጊዜ ሌላም የመጽሐፍ ቅዱስ ጥናት እጅግ በጣም ጠቃሚ ሊሆን የሚችል ስለሆነ እነዚህን ጽፋችሁ በያሉበት ቦታ አጥንታችሁ ምንድን ነው የሚሉት ምን ያሳየናል ለሚለው የራሳችሁን ግንዛቤ እንድታገኙ አደራላችኋለሁ። እንግዲህ በነገው የመጽሐፍ ቅዱስ ጥናት ክፍል 2 ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን። አሜን።